ሰላም፣ እንዴት ናችሁ? የኤክሲሲው ተከታዮች እኔ እጅግ በጣም ደህና ነኝ። ስለጠፋሁባችሁ በጣም ይቅርታ እየጠየኩ በባለፈው ሂስትሪ የ12ኛ ክፍል ዩኒት ስትሪም ፓርት ስትሪም ይዤላችሁ መጥቻለሁ። በዚህ ርዕስ ደግሞ የጣሊያን አግሬሽን አጌንስት ኢትዮጵያን ኤንድ ዘ ባትል ኦፍ አድዋ የሚለውን ርዕስ እናያለን ማለት ነው። ሚኒክ ኤንድ ኢጣሊያን ሪሌሽን ሀድ ኤ ሎንግ ሂስትሪ ኤንድ ኢስታብሊሽ ኤ ጉድ ሪሌሽን። ሚኒሊክ እና ጣሊያኖች ሪሌሽን የጀመሩት ከእሱ ኢምፐረር ሚኒሊክ ንጉስ ከመሆኑ በፊትም ጀምሮ ነው ማለት ነው። እና በጣም ረጅም የሆነ ጥሩ ግንኙነት ነበራቸው። በትዘር ፍሬንድሽፕ ኢንድድ ዊዝ ዘር ፍሬንድሽፕ ኢንድድ ዊዝ ዋን ኦፍ ዘ ብለዲስ ኢንጌጅመንት ኢን 1890። ነገር ግን ከ1890ዎቹ በኋላ የነበራቸው ሪሌሽን ወደ መጥፎነት እየተቀየረ መጣ ማለት ነው። ዲ ካሚንግ ኦፍ ኢጣሊያን ጂኦግራፊካል ሶሳይቲ ኢን 1876 ሊድ ባይ ማርከስ ኦራይዞ አንቶኒዮ ማርክ ደ ቢግኒንግ ኦፍ ደ ሪሌሽንሽፕ። የኢጣሊያን ጂኦግራፊካል ሶሳይቲ አማካኝነት ከ1876 ማርከስ ኦራይዞ በሚባለው ሰውዬ ተልኮ ማለት ንጉስ አንቶኒዮ ልኮት፣ ከዛ ጀምሮ ነው ከሚኒሊክ ጋር ጣሊያኖች ሪሌሽንሽፕ የጀመሩት ማለት ነው። ዘኢጣሊያን ሀዝ ጎ ዘ ሪሰርች ቤዚን ሸዋ አትሌት ማረፊያ። በዚህ ጊዜ እንግዲህ የጂኦግራፊካል ሶሳይቲ ምርምር እናደርጋለን በሚል በመጡ ጊዜ ዮሐንስ ዘ ፎርዝ ሳይወድቅ በፊት ሚኒሊክ ኢምፐረር ኦፍ ሸዋን ወይም ደግሞ ኪንግ ኦፍ ሸዋ ብቻ በነበረበት ጊዜ ሚኒሊክ በዚህ ጊዜ ነው ሪሌሽን የጀመረው ማለት ነው። እና ለዚህ ሪሰርቻቸው የሚሆን ደግሞ ሸዋ ውስጥ ሌት ማረፊያ በምትባል ቦታ ምን ሰጥቷቸው ነበረ? ቤስ ወይም ማረፊያ ሰጥቷቸው ነበር እንዲቀመጡበት ማለት ነው። ኢን 1883 ኢጣሊያን ኤንድ ሚኒሊክ ሳይን ዘ ትሪቲ ኦፍ ኮመርስ ኤንድ ፍሬንድሽፕ። ከዛ 1883 በኋላ ጣሊያኖችና ሚኒሊክ ምን የኮመርስ የንግድና የጓደኝነት ወይም ፍሬንድሽፕ ስምምነቶች ትሪቲዎች ተፈራርመዋል ማለት ነው። ኢጣሊ ወዝ ሪፕሬዘንትድ ባይ አንቶኒዮሊ በምንለው ሰውዬ ጣሊያን ሪፕሬዘንት ተደርጋ ወይም ተወክላ፣ እንደገና ደግሞ በእኛ ሳይድ ደግሞ ሚኒሊክ ወክሎ የተፈራረሟቸው ፊርማዎች ነበሩ ማለት ነው። ዘ ትሪቲ ኢንክሉድድ ኮንስላር ኤክስቼንጅ ትሬድ ኤንድ ፍሪደም ኦፍ ሪሊጅን። ትሪቲው ምንን ያጠቃልል ነበረ? ይሄ የገንዘብ ልውውጥን፣ ንግድን፣ እንደገና ደግሞ ፍሪደም ኦፍ ሪሊጅን የሃይማኖት ነጻነትን የያዘም ነበረ ማለት ነው። ኢን ኦክቶበር 1887 ዘ ኮንቬንሽን ኦፍ ኒውትራሊቲ ወዝ ሳይንድ ቢትዊን ሚኒሊክ ኤንድ አንቶኒዮሊ። ከዛ ደግሞ ሌላኛው ስምምነት ደግሞ 1887 ላይ የተፈረመ ደግሞ ስምምነት አለ በሚኒሊክ እና በአንቶኒዮሊ መካከል ማለት ነው። ይሄ ትሪቲ ምንድን ነው? ኒውትራሊቲ ወይም ጣልቃ ላለመግባት የተደረገ ስምምነት ነው። ባይ ዲስ ኮንቬንሽን ሚኒሊክ አግሪድ ቱ ሪሜን ኒውትራል ኢን ዘ ኢቨንት ኦፍ ዋር ቢትዊን ዮሐንስ ኤንድ ጣሊያን። በባትል ኦፍ ዶጋሊ ታስታውሳላችሁ። ከዛም በኋላ በነበረው ዮሐንስ ዘ ፎርዝ እና በጣሊያኖች መካከል በነበረው ዋር ወይም ጦርነት ውስጥ ሚኒሊክ ምን እንዲሆን? ኒውትራል እንዲሆን ከሁለቱም ሳይድ ላለመሆን የተስማሙት ስምምነት ነበረ ማለት ነው 1887 ላይ። ሌላው ደግሞ አፍተር ሚኒሊክ ዲክሌርድ ሂምሰልፍ ኢምፐረር ሂ ሳይንድ ዘ ቡጫሌ ትሪቲ። ከዛ ደግሞ ከዮሐንስ ሞት በኋላ እንግዲህ ባትል ኦፍ መተማ በኋላ ሚኒሊክ ራሱን አስ ኢምፐረር ከሾመ በኋላ ዲክሌር ካረገ በኋላ ውጫሌ ትሪቲ የሚባለውን ከጣሊያኖች ጋር ተስማምቷል ማለት ነው። ሜይ 1889 ዊዝ አንቶኒዮሊ ሪፕሬዘንቲንግ ኢጣሊ። በ1889 ነው ይሄ ውጫሌ ትሪቲ የተፈረመው። ጣሊያንን የወከለው ደግሞ አንቶኒዮሊ ነበር ማለት ነው። ዘ ትሪቲ ወዝ ድራፍትድ ባይ አንቶኒዮሊ። ድራፍት የተደረገው የተጻፈው ያ ትሪቲ የወጣው በማን ነው? በአንቶኒዮሊ ነበረ። ኢት ዋዝ ዲቫይድድ ኢንቱ 20 አርቲክልስ። አርቲክል 3 ኤንድ አርቲክል 70 ወር ኢምፖርታንት። በጠቅላላ ይሄ ውጫሌ ትሪቲ 20 አርቲክሎች ወይም 20 አንቀጾች ነበሩት። ነገር ግን አርቲክል 3 እና አርቲክል 70 ግን በጣም ኢምፖርታንት ወይም ደግሞ ዋነኞቹ ነበሩ ማለት ነው። አርቲክል 3 ዴሊሚትድ ዘ ቦንደሪ ቢትዊን ጣሊያን ኦኪፕድ ሪጅንስ ኦፍ ዘ መረን ምላሽ ኤንድ ዘ ሬስት ኦፍ ኢትዮጵያ። አርቲክል 3 የሚያወራው ስለምንድን ነው? ስለ ድንበር ነበረ እና እስከ መረን ምላሽ በኦኩፔሽን ከመጡ በኋላ ከአፍተር ባትል ኦፍ ዶጋሊ እስከ መረን ምላሽ የያዝነው መሬት ይዘን እንቀጥላለን የሚል ነበረ ማለት ነው። ዘ ኢጣሊያን ጎት ሪኮግኒሽን ኦፍ ዜሮ ኦኩፔሽን ኦፍ ኢትዮጵያን ቴሪቶሪ
the birth of Italian colony of Eritrea on 1 January 1889. Deals with the role of Italy in Ethiopia's diplomatic relations with Europe, but this article had two controversial versions. The Amharic version says that Ethiopia can use the help of Italy in the relation with other European powers. This version is not obligatory for Ethiopia to use the service of Italy. In Amharic version, when Amharic now Turugami and Katsumendina, Ethiopia, Manino Mine diplomatic relation, Karo Pagaratuskar, Madraka Felagach, but Italian and Gazamet, Ayakchilanich, just in the now, and the Filabuta, Yamila. The Italian version says that Ethiopia should contact with European powers through Italian, which is an obligatory version. Italian version, the moment in our Milo, good data, but Italian version, no matter the name, which is obligatory. In the good data, I am the other one. This was the plan of Italy to make Ethiopia into protectorate. After the conclusion of the Guchale Treaty, the Italian notified the European about their rights of the protectorate over Ethiopia. Italy thus secured the agreement of almost all the European powers, with the exception of Russia. Kazi Kawuchale Treaty Bohalat Alan Menadel Aragach, La Europa Hagaratuch, Yetopia, Baitopia, Sagajindonach, Adaga. On the other hand, Minilik understood that he was cheated by Antonelli when he wrote letters to European power without Italy in 1890, who sets about his coronation. Kazabala Balilangao demo Minilik and the Tachmara Berebezi treaty by Antonelli and the Tachmara Beregabona, the Tele European powers, Mimbulal, Katalianti, letters of Almada, Mindabi. እንደ ተጨበረበረ ያው እንዲያውቅ ያረዳው በማን በኩል አወቀ ብትሉ አንዳንድ ጊዜ ፈተና ላይ ይመጣል ራስ መኮንን በሚባለው ሰውዬ ነው ማለት ነው ይህን እንዳትረሱ The Europeans however responded Minilik to the contact them through Italy ከዛ እንትኖች Europeans ምንላቸው ወይ እነዚህ የአውሮፓ ሀገራቶች ምን መለሱ በጣሊያን በኩል ካልሆነ ከአንተ ጋር ሪሌሽን አይኖረንም አሉት ማለት ነው Then Minilik wrote the Italian government to correct the Italian version of the Article 70. Kazambola Minilik, the Italian government, Debdabi Atom, yes, Article 70, Mima Astra Sabatin, Ankas, the Italian version, and the Astakakum, Maletno. When the Italians refused to correct the Italian version, Minilik officially abrogated the Uchali Treaty and the relation between Minilik and Italian became worse. Kazabola, Italian, Mastakakum, Hasabat, the Kabelton, Bazin. Minilik officially, when the publicly, which are the treaty, would gather the government. No, because then the Minilik na batalan makakalya low relation manale, wede matfo nito skamba. Then the Italians began a policy of subversion targeted Tigrayan archives. Because then bala, Italian uch min jammeru, beza subversion, In 1891, the Italians signed the Mira Convention with Ras Mengesha, Johannes and Ras Aluna. But in 1894, Ras Mengesha and Ras Aluna renewed their alliance with Minilik. Kaza Bohala, Basras Mengesha, and Anand, Alianos Menadaragu, Bemerabakul, Karas Mengesha, Johannes Ras Aluna, Kamibali Sabushka,
ለመስማማት አቀዱ። ነገር ግን 1894 ላይ እነዚህ ሰዎች ምን አደረጉ? ከሚኒ ጋር ተባበሩ ማለት ነው። On the other hand, the local rulers fought against the Italians. ከዛ በሌላኛውም እንትን በሌላኛው አንግል ደግሞ ሎካል እንደ ሀገር ሳይሆን ሎካል ሩለርስ ወይ ደግሞ ሪጅናል ሩለርስ እንላቸው ለየብቻቸው ከጣሊያኖች ጋር መዋጋትም ጀምረው ነበር ማለት ነው። In 1895 ራስ አሉላ ኢን ራስ መንገሻ fought the Italians at Quartit and Sanafi. ከዛ 1895 ላይ ከነዛ መካከለ ለምሳሌ ራስ አሉላ እና ራስ መንገሻ ጣሊያኖችን ቋጢት ላይና ሰናፌ ላይ እንትን ብለዋል ፎት አድርገዋል ማለት ነው። ኢን 1894 ጃዝማች ባህታ ሀጎስ ኢኒሼትድ ፌዛንት ሪቮልት አታካለጓት የኒያትላ ወይም ጉራ እንደገና ደግሞ ጃዝማች ባህታ ሀጎስ የሚባለውን ሰውዬ 1894 ላይ አካለጓዚ ላይ ወይም አካለጓዚ የሚባለው ኤርትራ ቦታ ወይም ጉራ የምትባለው ቦታ ላይ ከሱም ጋር እንትን ነበረ ግጭት ነበረ ማለት ነው። on the Ethiopian side the inevitability of war had already become obvious even more than Emperor Minilik impressed Aitu advocates an armed solution to Italian diplomatic failure. ከዛ በኋላ እንግዲህ ጦርነት ለማስነሳት ከሚኒሊክም ጎን ለጎን Aitu impressed Aitu ወደ ጦርነት እንዲ አዋጅ ምናምን ተወጀ ማለት ነው። on 17 September 1895 Minilik issues a mobilization order. The response of the Ethiopian people to the war decree of Minilik was positive and wholehearted. እና ያወጀው አዋጅ ደግሞ ተቀባይነት አግኝቶ ነበረ ማለት ነው። Minilik led an army of 1000 recruited from all classes, ethnic groups and from the south. ከደቡብም ከሁሉም ethnic class ከሁሉም ብሔሮች ወደ 100,000 የሚጠጉ ሰዎችን ጦርነቱ ላይ ይዞ ተሳትፏል ማለት ነው ሚኒሊክ። ጣይቶ also accompanied her husband and mobilized an army of 5,000 under their leadership. እሷ ደግሞ ጣይቱ ደግሞ በራሷ 5,000 የሚያክሉ ሰዎችን ይዛ ከባሏ ጎን ለጎን ሊደር አድርጋለች ማለት ነው። The Battle of Adwa had three stages. ይሄ የአድዋ ጦርነት የምንለው 3 ስቴጆች ነበሩት ማለት ነው። ከነዛ መካከል ለምሳሌ the first military engagement took place on 7 December 1895 at Ambalagi. የመጀመሪያው አምባላጊ Battle of Ambalagi የምንለው አለ 1895 December 7 ላይ የተደረገ ነበረ ማለት ነው። የመጀመሪያው ነው። The Italian army commanded by Major Tosil routed by Ethiopian force led by Fitaurari Gabayo. የኢጣሊያን አርሚ ይመራ የነበረው ሜጀር ቶሲል በሚባለው ሰውዬ ሲሆን የኢትዮጵያን ደግሞ ፊታውራሪ ገበየው በሚባለው ነበር ማለት ነው። ዘኢጣሊያንስ ሎስት 2,350 ኢንክሉዲንግ ደ ኮማንደር። ከጣሊያኖች በዚህ በባትል ኦፍ አምባላጊ ላይ ከ2350 ሶልጀራቸው 2000ዎቹን አጥተዋል ኢንክሉዲንግ ኮማንደር ኮማንደሩንም ወይም ደግሞ ሜጀር ቶሲሉንም ጨምረው ማለት ነው። ሁለተኛ ፌዝ ደግሞ the second phase of the campaign was against the fort at መቀሌ lasted between 7 up to 21 January 1896 ይሄኛው ደግሞ ከ7 እስከ 21 January 1896 ላይ የተደረገ ሲሆን Battle of መቀሌ የምንለው ማለት ነው። ይሄኛው ነው ማለት ነው። the Ethiopian army commanded by ራስ መኮንን በዚህ ላይ ደግሞ የኢትዮጵያን አርሚ መራ የነበረው በራስ መኮንን ነው ማለት ነው። the Ethiopians lead SCG to መቀሌ denied the Italian access to supplying and enforcement. በጣም በትልቁ ያጠቁባቸው ወይም ደግሞ ጣሊያኖችን ያጠቁበት ቦታ ነው ወይ ያዳከሙበት ቦታ ነው ማለት ነው። the problem of water became particularly acute for the Italians. ታስታውሳላችሁ ጣይቱ ምን አይነት ስትራቴጂ ተጠቅማ ውሃ እንዳያገኙ እንዳደረገቻቸው። ይሄ Battle of መቀሌ ላይ ዝኛው ላይ የተደረገ ነው ማለት ነው። finally negotiation completed and the beast signed were allowed to come out and join their friends. ከዛ በኔጎሽየሽን መጨረሻም ላይ በስምምነት ነው እንዲወጡ የተደረገው ማለት ነው። the role of Taito as war strategist was very significant. በዚህ ጦርነት ላይ የጣይቱ ስትራቴጂ ወይም ውሃውን መክበባቸው በጣም ትልቅ የሆነ ወይም ጠቃሚ የሆነ ስትራቴጂ ነበረ ማለት ነው። the last showdown was the Battle of Adwa. የመጨረሻው ነው Battle of Adwa የምንለው ማለት ነው። in Adwa the Italian army was commanded by General Dabromeda, Giuseppe Armondi and Mato Albertoni.
በአድዋ በዚህ በአድዋ ባትል ኦፍ አድዋ ላይ የጣሊያን አርሚ ይመራ የነበረው ጀነራል ዳብሮ ሜዳ ጁሴፔ አርሚንዲ ኤንድ ማቶ አልቤርቶኒ የሚባሉት ሰዎች መርተውታል ማለት ነው። ዲ ኦቨር ኦል ኮማንደር ወዝ ጀነራል ባርተሪ ሁ ዋዝ ኦን ዲ ኮማንድ ኦፍ 20,000 ኢጣሊያን አርሚ ሜንሊ አስካሪስ። ይሄ ጀነራል ባርተሪ የሚባለው በጠቅላላ እነዚህ ሁሉ መርቶ ወደ 20,000 ጣሊያናዊ የተሳተፉበት ነበረ ማለት ነው ጦርነቱ። ኢን ኢትዮጵያን አርሚ ዋዝ ኮማንድድ ባይ ራስ ሚካኤል ኦፍ ወሎ፣ ራስ መኮንን፣ ራስ ወልደ ሚካኤል፣ ራስ መንገሻ ዮሐንስ፣ ንጉሥ ተክለ ሃይማኖት ኦፍ ጎጃም። እነዚህ ሁሉ በኢትዮጵያ በኩል ደግሞ ተሳትፈውበታል። ኦቨር ኦል ኮማንደር ወዝ ኢምፐረር ሚኒሊክ፣ ጠቅልሎ ደግሞ እነዚህ ይመራ የነበረው ንጉሥ ሚኒሊክ ነበር ማለት ነው። ቢፎር ዲ ዋር ሀድ ስታርትድ ዘ ኢጣሊያን አርሚ ወዝ ሰፕላይድ ዊዝ ፎልስ ኢንፎርሜሽን አባውት ዘ ታክቲክስ ኤንድ ነምበርስ ኦፍ ኢትዮጵያን አርሚ ባይ ሎካል ስፒች ወይም ደብል ኤጀንት በምንላቸው ወይም በውስጣዊ ሰላዮቻቸው ምን የተሳሳተ መረጃ እንዲደርሳቸው ተደርጎ ነበር ለጣሊያኖቹ ማለት ነው። ጦርነቱ ላይ ስለሚሳተፈው የህዝብ ብዛት እና ስለ ጦርነቱ ስትራቴጂ በጠቅላላ የተሳሳተ መረጃ እንዲደርሳቸው ተደርጎ ነበር ለጣሊያኖች ማለት ነው። ዘ ፕሮሚነንት ኦፍ ዚስ ሎካል ኤጀንትስ ወዝ ባሻ አዋሉ። የዚህ ሎካል ኤጀንት ወይም ደብል ኤጀንት የምንለው ዋና መሪ ደግሞ የነበረው ባሻ አዋሉ ይባላል ማለት ነው። On the night of 29 February 1896, the Italian General Barteri ordered the three fronts advance against the Ethiopian position. ከዛ በ February 1896 ላይ ወደ ሌሊት አካባቢ በሶስት ፍሮንቶች ጣሊያኖች እንዲገቡ ወደ ኢትዮጵያ አዞ ነበር ማለት ጀነራል ባርተሪ። By midday of 1 March 1896, the Battle of Adowa was particularly over. ከዛ ማርች 1 ላይ ግማሽ ቀን የፈጀ ጦርነት ነው 1896 ላይ ባትል ኦፍ አድዋ ተጠናቋል ማለት ነው። በጣሊያን ሳይድ ኢጣሊያን ውስጥ 7000 የሚያህሉ ሞተዋል፣ 2500 ቆስለዋል፣ 3500 አካባቢ ደግሞ ተማርከዋል። እንደዛ ነገር ማለት ነው። ዘ ኢጣሊያን ኮሎኒያል አምቢሽን ወዝ ዴድ ኤንድ ኢንዲፐንደንስ ኦፍ ኢትዮጵያን ሰርቫይቭድ። ከዛ በኋላ የጣሊያን ቀኝ ግዛት ሀሳብ ሙሉ ለሙሉ ውድቅ የሆነበት እና የኢትዮጵያ ኢንዲፐንደንት ወይም ራሷን በራሷ የምታስተዳድር ነፃ እንደሆነች የሚያስቀጥል ሀሳብ የቀጠለበት ነበር ከዚህ ጦርነት በኋላ ማለት ነው። ፋክተርስ ፎር ኢትዮጵያን ቪክትሪ አት አድዋ ምንድን ነው? የአድዋ ማሸነፋችን ጥቅሙ ወይም ኢትዮጵያ ማሸነፏ ምንድን ነበረ ጥቅሙ ስንል ማለት በዚህ በድሉ የነበሩት ፖዘቲቭም ኔጌቲቭም ኢፌክቶች ማለት ነው። ፋክተር ስንል ማለት ነው ለምሳሌ ኦን ኢጣሊያን ሳይድ፣ በጣሊያን ሳይድ ፎሊቲ ሪዲንግ ኦፍ ማፕ ሪዲንጋቸው የተሳሳተ ነበር፣ ወይም ደግሞ ካርታ አነባባቸው ወይም ያነበቡበት መንገድ ትክክል አልነበረም። እንደገና ፎልስ ኢንፎርሜሽን ሰፕላይድ ባይ ሎካል ስፔስ፣ ቅድም ያልኳችሁ በውስጣዊ ሰላዮች የተሳሳተ መረጃ ነበር የደረሳቸው። አንደርስቲሜሽን ኦፍ ኢትዮጵያን ዩኒቲ፣ ስለ ኢትዮጵያን አንድነት የነበራቸው አስተሳሰብ ልክ አለመሆን፣ ይህን ያህል አንድ ይሆናሉ ብለው አለመጠበቃቸው፣ ይህም ለእነሱ ውድቀት ፋክተር ነው ማለት ነው። እንደገና ሮንግ ሚሊተሪ ስትራቴጂ፣ የተጠቀሙት የሚሊተሪ ስትራቴጂ ልክ አለመሆን፣ እንደገና ፑር ኮማንድ ኤንድ ላክ ኦፍ ኮኦርዲኔሽን፣ በጥምረት አለመስራት። እነዚህ ኦን ዘ ኢትዮጵያን ሳይድ ደግሞ በእኛ ሳይድ ደግሞ የነበረው ስትሮንግ ዩኒቲ ሞራል ኤንድ ዴዲኬሽን፣ በጣም ትልቅ የሆነ አንድነት፣ ትልቅ የሆነ ሞራል ነበራቸው እና ዴዲኬሽን መሰጠትን ነበራቸው ማለት ነው። ኤፊሽንት ኮኦርዲኔሽን፣ እንደገና ደግሞ ብቁ የሆነ ኮኦርዲኔሽን ወይም አንድነት ጥምረት ነበራቸው። ኤንድ ኦልሶ ሞራል ሰፖርት ፍሮም ደ ክለርጂ ደ ውሜን ኤንድ ኤቲሲ፣ እንደገና ደግሞ ከካህናቶቹ ከሴቶቹ ሞራል ሰፖርት ይደርሳቸው ነበር። ኢቭን ጦርነቱ ላይ ራሱ ይሸለም ይዘፈንላቸው ነበር ማለት ነው። ሌላው ዘ ኮንስኩዌንስ ኤንድ ሂስቶሪካል ሲግኒፊካንስ ኦፍ ዘ አድዋ ቪክትሪ፣ ምንድን ነው ኮንስኩዌንሱ እና ጥቅሙ የአድዋ ቪክትሪ ወይም የአድዋ ድል ስንል፣ ለኢትዮጵያን ቪክትሪ ጋራንትድ ዘ ፖለቲካል ኢንዲፔንደንስ ኦፍ ኢትዮጵያ። የመጀመሪያው የኢትዮጵያ ይህንን ማሸነፏ ኢንዲፔንደንት
ኢንዲፔንደንት በፖለቲካው ዘርፍ ኢንዲፔንደንት እንድትሆን ጋራንት ሰጥቷታል። ይሄ ወይም ዋስትና ሰጥቷታል ማለት ነው። The sovereign status of Ethiopia got international recognition, which was expressed in two ways. በሁለት ወይ ሉዓላዊ ሀገር እንደሆነች ኢንተርናሽናል ወይ ዓለም አቀፍ እውቅና ተሰጥቷታል ማለት ነው። አንደኛው ወይ ስናይ different European powers opened their delegation at Addis Ababa ለጉብኝት ለመምጣት ብዙ የአውሮፓ ሀገራቶች ሉዓላዊነቷን አምነውበት ተደንቀውም መጥተዋል። ከነዛ መካከል ለምሳሌ ራሷ ጣሊያን በ1896 ብሪቴንና ፈረንሳይ በ1897 ዩኤስኤ 1903 ላይ እና ጀርመን 1905 ላይ መጥተዋል ማለት ነው። ሁለተኛው between 1897 up to 1908 adjacent colonial powers Britain, France and Italy delimited their boundary with Ethiopia by a series of agreement with Emperor Mindik. This led to modern Ethiopia map. ይሄኛው ደግሞ ከነዚህ ብሪቴን ፍራንስ እና ጣሊያን ከምንላቸው ጋር በ1898 እስከ 1908 በትክክለኛ ወይም ሲሪየስ በሆነ አግሪመንት ድንበር እንዲከፈል አድርጓል ማለት ነው። እናም ይሄ አሁን ያለችዋን ሞዴሬት ወይም ደግሞ ሞደርን ኢትዮጵያ ማለት ምንለው እንዲመጣ ሆኗል ማለት ነው። ሎስ ኦፍ ኤርትራ ኢንድ ዘ አውትሌት ኦፍ ዘ ሬድ ሲ አር ዘ ቱ ኔጌቲቭ አውትካምስ ኦፍ ዘ አድዋ። ኤርትራን ማጣታችን እና የሬድ ሲን አውትሌት ወይም ወደብ ማጣታችን ደግሞ ኔጌቲቭ አውትካም ወይም ደግሞ ጥሩ ያልሆነው ነበር ማለት ነው። ኢፌክትስ ኦፍ አድዋ ኦን ኢታሊ ወዝ ሶ ግሬት። በጣሊያን ላይ ደግሞ በጣም ትልቅ ኢፌክት ነበረው። ዘ ሜሪትድ ኢፌክት ወዝ ሶ ዲዛስተርስ ቱ ኢታሊ። የሚሊተሪ ዋ መሸነፏት ለሷ ትልቅ ውድቀት ነበረ። ኢን ሜጀር ሲቲስ ኦፍ ኢታሊ ማስ ዴሞንስትሬሽን ዊዝ ሶልጋንስ ላይክ ቪቫ ታይቱ ኢን ቪቫ ሚኒሊክ። በትልልቅ ኢጣሊያን ሲቲዎች ወይም ከተማዎች ይሄ ጥቅሶች ወይም ይሄ ቪቫ ጣይቱ ኤንድ ቪቫ ሚኒሊክ የሚባል እንዲህ ሶልጋን ማለት እንዴት ልበላችሁ እንደ ጥቅስ እንደ የሆነ ነገር ይወራ ነበር ማለት ነው። ሲሪየስ ፖይንት ቱ ደ ፒኤም ፎርስድ ደ ሪሳይን ፍሮም ሂስ ፓወር። እንደገና ስልጣን በስልጣን ዙሪያ ያሉት እንዲወርዱ ወይም እንዲወድቁ ህዝቡ እንትን ያደረገበት ነበረ። ሪፎርም ያደረገበት አድርጎባቸዋል። እንደገና ጀነራል ባርተሪ ሎስት ሂዝ ራንክ ኤንድ ኢንድድ አፕ ኢን ፕሪዝን። እንደገና ዋና ኦቨርኦል ኮማንደር የነበረው ባርተሪ ደረጃውን እንዲያጣና ዘመኑን በእስር ቤት እንዲያሳልፍ ተደርጓል ማለት ነው። ኦን ኦክቶበር 26 1896 the Italian diplomatic mission came to Ethiopia and signed the Treaty of Addis Ababa with Minilik. ከዛ በኋላ ደግሞ October 28 ላይ የጣሊያን ዲፕሎማቲክ ሚሽን ተልኮ ከኢትዮጵያ ጋር አዲስ ስምምነት እንዲስማሙ ሆኗል ማለት ነው። ይሄ ስምምነት ምን ይባላል? አዲስ አበባ ትሪቲ ይባላል። By this treaty Italy agreed to the abrogation of the Ucciale Treaty. በዚህ ትሪቲም ውጫሌ ትሪቲ ሙሉ ለሙሉ ውድቅ እንዲሆን ጣሊያን ተስማምታለች። ሁለተኛ ደግሞ the absolute independence of Ethiopia also recognized by Italy. ኢትዮጵያ ኢንዲፔንደንት ስቴት እንደሆነች ጣሊያን እውቅና ሰጥታበታለች በዚህ ትሪቲ። ኢትዮጵያ አግሪ ቱ ዘ ኮንቲኒዩሽን ኦፍ ኢጣሊያን ኮሎኒያል ኮንትሮል ኦቨር ኤርትራ። እንደገና ደግሞ ጣሊያን በኤርትራ ላይ ያላትን እንትን ኮንትሮል ኢትዮጵያ እውቅና ሰጥታበታለች ወይም ተስማምታበታለች በዚህ ትሪቲ። ዘ ሪሊዝ ኦፍ ኢጣሊያን ፖ የጣሊያን ምርኮኞች እንዲመለሱም ተደርጓል። ዘ ቪክትሪ ኦፍ አድዋ ሀድ a great effect on the anti-colonial struggle of black africa እና ይሄ የአድዋ ጦርነትን ማሸነፋችን ሌሎች በቀኝ በተገዙ የአፍሪካ ሀገራቶች መካከል ንቅናቄ እንዲመጣ አድርጓል ማለት ነው። it was considered as a symbol of black identity ስለ ልክ እንደ ጥቁሮች ነጻነት ወይም ምልክት የጥቁሮች ነጻነት ምልክት ተደርጎ እንዲታይ ሆኗል ማለት ነው። and a religious movement known as ethiopianism spread in africa በአፍሪካ እንደውም ከዚህም አልፎ ኢትዮጵያኒዝም የሚባል ሪሊጅን እስከሚሆን ድረስ ይህን ያህል እውቅናን ያገኘ ነው ማለት ነው። ፓርስሪ ይህንን ይመስላል። እንግዲህ እንደወደዳችሁት ብዙ እንደተማራችሁበት ተስፋ በማድረግ ከስር ከስር እያነበባችሁ ጥያቄ እንድትሰሩ እመክራለሁ። በፓርት ፎር እና የመጨረሻውን የዩኒስትሪን ክፍል ይዤላችሁ በሚቀጥለው ቀርባለሁ። ስላዳመጣችሁ እጅግ በጣም አመሰግናለሁ። አመሰግናለሁ።